ኦኬ ኮንሳይዝ ብሪፍ እንደማለት ነው። ኦኬ ሜክ ኢት ኮንሳይዝ ማለት ብሪፍ እጥን ምጥን አድርገው ሾርት አድርገው ለማለት ነው። እሺ አታዝረከርከው ለማለት ፕሮፖዝ ኢን ግሬት ኳንቲቲ ኦር አባንደንስ ማለት ፕሮፖዝ ማለት በጣም ብዙ ኳንቲቲ ወይም ደግሞ መጠን አለው። አባንደንስ በጣም ብዙ በርከት ያለ ነው ማለት ነው። ፕሪሳይዝ በጣም ኤግዛክት እና አኪዩሬት። ኦኬ ኤግዛክት እና አኪዩሬት ይሁን። ኦኬ አንድ ነገር ለመግለጽ በጣም ብዙ ዙሪያ ጥምጥም መሄድ ነው። ፕሪሳይዝ ቱ ዘ ፖይንት ፖይንቱን ብቻ ትክክለኝነት ያለውን ቁም ነገሩን ሀሳቡን ንካው እንደማለት ነው። ሜክ ኢት ፕሪሳይዝ ካልኩኝ ማለት ነው። አኪዩት ቱ ዲክሌር ኖት ጊልቲ ኦልራይት እኔ ወንጀለኛ አይደለሁም ለማለት ስንፈልግ የምንጠቀመው ነው። ሂዝ አኪዩቲንግ ካን ኖ ሂዝ ዲክሌሪንግ አስ he is not guilty he's innocent እሱ ወንጀል እየሰራ ሰው አይደለም ኖርማል ሰላማዊ ሰው ነው ለማለት ኢኖሰንት ኦኬ አኪት ከሆነ ግን ቱ ዲክሌር ነው ጊልቲ አይደለም ለማለት ነው ኢቪክት ቱ ፎርስ someone to move out እንዲወጣ አንድ ሰው እንዲወጣ ማስገደድ ማለት ነው ቪጂሊየንት ኬርፉል ማለት ነው ኦኬ በጣም ዋችፉል የሆነ ኬርፉል የሆነ ሰው ቪጂሊየንት እንላለን ኤሉሲቭ ሬርሊ ሲን ዲፊካልት ቱ ሜክ ፕሪሳይዝ ማድረግ የማይቻል በጣም በውዥንብር የተሞላ ወይም ደግሞ በግልጽ ያልሆነ ዝም ብሎ ሐሳቦች እንደማለት ነው ኤክስትራቫጋንት ያው እንትን ማድረግ ነው ማባከን ሊሆን ይችላል ኤክስትራቫጋንት ነው ካንዳንድ ሰው በጣም አባካኝ ነው ማለት ነው ፓውፐር extremely poor እንደማለት ነው destitute ይባላል እዚህ ጋር extremely poor በጣም poor የሆነ ሰው ማለት ነው crucial very important imperative or essential ለማለት የሚጠቀመው ቋንቋ ነው ሌላው covetous desirous እንደማለት ነው acquisitive able or disposed to make acquisitions mercenary one motivated by gain which አገር ሆኖ ብዙ ጊዜ ለብር ብቻ የሚሰሩ ታርጌታቸው ብር መስራት ነው እዚህ የሆነ ተልእኮ ያስፈጽማሉ ብር ይሰጣቸዋል mercenary ይባላሉ ሚግር በጣም ትንሽ እንደማለት ነው ፕሩደንት እነዚህ ያሳልፈናቸዋል አንዳንዶቹ ማለፋቸው ከዚህ ፊት ስላሳለፍናቸው ነው ስላየናቸው ነው ማለት ነው ታንክ ዩ ቬሪ ማች የሆነ የሚጠቅማችሁ ነገር እንዳገኛችሁ ተስፋ አደርጋለሁ ቮካብሎችን በቀጣይ ቪዲዮአችን ላይ ደግሞ በአረፍተ ነገር እያስገባን ሞር ዲቴይላቸውን ለማየት እንሞክራለን ታንክ ዩ ቬሪ ማች የሚጨመር ካለ ደግሞ ኮሜንት ላይ ተስቀምጡልኛላችሁ ኦኬ ኮንሳይዝ ብሪፍ